ተመልካቾቻችን ሰበር ዜና አለን። ወደር የሌለው ጀግና በሚል የኢትዮጵያ ከፍተኛና የመጨረሻ ኒሻል የተቀበሉት ብርጋዴር ጀነራል ለገሰ ተፈራ ከዚህ ዓለም በሞት ተለዩ። በ1969 ሶማሊያ ኢትዮጵያን በወረረችበት ወቅት በአየር ለአየር ውጊያ በሶማሊያ ወራሪ ኃይል ላይ የኢትዮጵያን ፍጹም የበላይነት ካስገኙትና ከፍተኛ የበረራ ባለሙያዎች አንዱና 5 የሶማሊያ ጄቶችን በመምታት የጣሉት ብርጋዴር ጀነራል ለገሰ ተፈራ ሕይወታቸው ያለፈው በዩኤስ አሜሪካ ሲሆን የቀብር ስነ ስርዓታቸው በትውልድ ሀገራቸው ኢትዮጵያ እንደሚፈጸም መረዳት ተችሏል። ዝርዝር አለን። ምናላቸው ስማቸው ብርጋዴር ጀነራል ለገሰ ተፈራ ከኢትዮጵያ አየር ኃይል የበረራ ጀግኖች መካከል አንዱ ነበሩ። የኢትዮጵያ አየር ኃይልን ከመቀላቀላቸው በፊት በ1956 ዓ.ም ተመረተ ሐረር አካዳሚ በመግባት ትምህርታቸውን ተከታትለዋል። በሐረር አካዳሚ ቆይታቸው ወቅት የጠለቀ የውጊያ ስልት፣ ወታደራዊ አመራር፣ የአካል ብቃትና የወታደራዊ ሳይንስ ነመግባር በመማር በመኮንንነት ተመርቀዋል። የኢትዮጵያ አየር ኃይል ስመጥር ከሆነው የሐረር አካዳሚ ምልመላ በሚያካሂድበት ወቅት ብርጋዴር ጀነራል ለገሰ ተፈራ ብቁ ሆነው በመገኘታቸው አየር ኃይልን ተቀላቀሉ። በ1959 ዓመተ ምህረት ትምህርታቸውን አጠናቀው የበረራ ክንፋቸውን ካገኙ በኋላ የጀት አብራሪና አስተማሪ ሆኑ። ብርጋዴር ጀነራል ለገሰ ተፈራ በየጊዜው በሚያሳዩት የሙያ ብቃት ምክንያት ከሌሎች መካከል ተመርጠው በተዋጊ አውሮፕላን በረራ አስተማሪነት ከፍተኛ ድርሻ አበርክተዋል። ወራሪው የሶማሊያ መንግስት የግዛት ተስፋፊነት ምኞቱን ለማሳካት ኢትዮጵያን በወረረ ጊዜ ብርጋዴር ጀነራል ለገሰ ተፈራ ከትውልድ ትውልድ የሚሸጋገር ጀግንነት ፈጽመዋል። በሲያድ ባሬ ወረራ ወቅት የ9ኛው ስኳድሮን ተዋጊ የነበሩት ጀነራል ለገሰ ተፈራ በግላቸው 5 የሶማሊያ አውሮፕላኖችን በአየር ላይ ውጊያ በመምታት ጥለዋል። የቡድን አባሎቻቸው ከሆኑት ኮሎኔል ባጫ ሁንዴ፣ ብርጋዴር ጀነራል አሸናፊ ገብረ ጻድቅ፣ ኮሎኔል በዛብህ ጴጥሮስ፣ ሜጀር ጀነራል አማሃ ደስታና ሌሎች የኢትዮጵያ ጀግኖች ጋር በመሆን የሶማሊያን ወራሪ ኃይል ለመደምሰስ በተደረገው ጦርነት አንጸባራቂ ድል አስመዝግበዋል። ብርጋዴር ጀነራል ለገሰ ተፈራ በወራሪው የሶማሊያ ጦር ላይ ባደረሱት ከፍተኛ ምትና ጉዳት ኢትዮጵያ ለተጎናጸፈችው ድል ላበረከቱት የጀግንነት ስራ የህብረተሰባዊት ኢትዮጵያ ጀግና የጦር ሜዳ ጀብዱ ሜዳሊያ ተሸላሚ ከሆኑት 3 ኢትዮጵያውያን መካከል አንዱ ለመሆን ችለዋል። ከ11 ዓመት የሶማሊያ ቆይታ በኋላ ወደ ሀገራቸው በመመለስ የኢትዮጵያን ህዝብ ለማገልገል ባላቸው ፍላጎት ምክንያት ወደ ኢትዮጵያ አየር ኃይል ተመልሰው የበረራ አስተማሪ በመሆን አገልግለዋል። ሆኖም ባደረባቸው የጤና መታወክና ሌሎች ተጨማሪ ምክንያቶች ብዙ መቀጠል አልቻሉም። ይባስ ብሎ በግንቦት 23 በተከሰተው የመንግስት ለውጥ ምክንያት ውጥናቸው ሳይሳካ ቀርቶ ወደ አሜሪካን ተሰደዱ። የህብረተሰባዊት ኢትዮጵያ ጀግና የጦር ሜዳ ጀብዱ ሜዳሊያ ተሸላሚ የሆኑት ብርጋዴር ጀነራል ለገሰ ተፈራ ነጻነት ለገሰና ሉሊት ለገሰ የሚባሉ የሁለት ልጆች አባት ነበሩ።